የኢሬቻ በዓልን በአዲስ አበባ ሆራ ፊንፊኔ ለማክበር ከተለያዩ አካባቢዎች መጥተው እንዴት ተሰባሰቡት የባሉ ታዳሚዎች በተለያዩ የኦሮሞ ባህል አልባሳት አጊጠው የኢሬቻ በዓል ድምቀት ሆኗል። አልባበሱ የሸዋ አልባበስ ነው። ጌጡንም ዲዛይኑን እኛ ራሳችን ነው የፈለግነው። እንደዚህ የቦረናም ነበር ያርሲም ነበር፣ ግን ይሄ ደግሞ አሁን ይሄን ማስተዋወቅ ስለፈለግን ባሁን የሸዋ ለብሰናል። በጋራ ማክበር ከጀመረን ቆይተናል በርግጥ። እና እንደዚህ በተለመደ መልኩ ደግሞ አሁንም ቢሆን በቀጣይነት ባለው መልኩ ተመሳሳይ ልብስ እያሰራን የተለያዩ የኦሮሞ ባህሎችን እያስተዋወቅን ያለ ነው፣ በዘመናዊ መልክ አድርገን ማለት ነው። የራሳችንን ልብስ ስንለብስ የራሳችን የሆነ ድምቀት ይኖረናል፣ የራሳችን የሆነ ውበትም ይኖረናል ማለት ነው። ሞር ደግሞ ወደ ዘመናዊ እየተሰራ እያማረበት ሲል በዛ ያለ የአለባበስ ስታይል ይኖረናል ማለት ነው። የፈረንጅ ልብስ ለብሼ ከመመጣ እኔ እንደዚህ አምሮብኝ የተለየ ሰው መስላለሁ ዛሬ ላይ አምራለሁ ከማንም የተለየ ሆኜ ማለት ነው። እና ትኩረትን ታገኛለህ፣ ባህልህን ታስተዋውቅበታለህ። በዚህ አሁን ዛሬ የሸዋን ኦሮሞ በዚህ መልክ አሰርተናል። የዛሬ ዓመት ላይ የሸዋን አንደግምም። 17ቱ ጓደኛሞችም ተመሳሳይ ዓላማን አንግበው ነው ስለ ወለጋ ያለባበስ መልክ ሊያሳዩን አዲስ አበባ የከተሙት። ከአንድ ይልቅ ሁለት ከዚያም በላይ መሆን ውበት ላይ ውበትን ይጨምራል የሚል አተያይም አላቸው። ሶስት ዓመታችን ነው፣ ሁሌም በዚህ ሁኔታ ነው የምናከብረው። ማች እንደዚህ በብዙሃን እንደዚህ አድርገን ነው የምንለብሰው። በጣም ነው ደስ የምለው። ለብቻ ከምታከብረው በጋራ እንደ ተሰብስበ ማች አድርገ አሰፍተ ስትሄድ ደስ ይላል። በጣም ስሜት አለው፣ ለየት ያለ ስሜት እና ደስ ይላል። ይሄ የለበስኩት ባህል የቦረና ነው፣ የቦረና አካባቢ ነው። እና ይሄ ደግሞ ጨሌ አባገዳ ይባላል። ይሄ ጉንቲ ይባላል እና የለበስኩት ጉንቲ ነው የሚባለው። እና በጣም ደስ የሚል አለባበስ ነው ብዬ ነው የማስበው። እና ኢሬቻ ደግሞ ለእኔ እንደኔ በጣም አንድነትን ፍቅርን ለማሳየት የሚሰበሰቡበት ስፍራ ነው ብዬ ነው የማስበው። የሀገር አንድነት ውበት በቃ ፌስቲቫል ነው ብዬ ነው የማስበው። እና እንደዛ ነው ኢሬቻ ለእኔ በጣም ልዩ በዓል፣ ለኦሮሞ በተለይ ልዩ በዓል ነው። በፊት በጣም መኝ ነበረ ለማክበር። ያው ውበት አለው የተለያየ አካባቢ ተወላጅ ተሰብስቦ እንደዚህ አይነት ደማቅ ባህሉ ሲያከብሩ በጣም ነው ደስ የሚለው። እና ጓጓ ነበረ እድሉን ስላገኘው በጣም ደስ ብሎኛል። በእርግጥም እንዲህ በባህላዊ አልባሳት ደምቆ አይን ውስጥ ለመግባት የሰሩት ወጣቶቹ ተሳክቶላቸዋል፣ እኛም አናግረናቸዋል። ለዚያም አለባበስን ከባህላዊ ውዝዋዜ ጋር ጠምረው የያዙት እነዚህኞቹ ወጣቶችም ዓመትን ጠብቀው አዲስ ነገር ለማሳየት ሲጠሩ አንዱ ለሌላው ባህልና ወግ የሚሰጠው ቦታም ትልቋን ኢትዮጵያ ማሳየት አቅም እንደሚኖረው ነው የሚናገሩት። አሁን እኔ ለብሼ ያለሁት የሸዋ ልብስ ነው እና አምና የለበስኩት የሸዋ አይደለም። ይህንን የምናደርገው ባህላችን ለማስተዋወቅ ኢሬቻ ፍቅር እንደሆነ አንድነት እንደሆነ ስዳማ ላይ የሚከበረው ቸጨምበላላ የሚባል አለ። አንዳንዴ አሁን እኔ እንደ አጋጣሚ ሆኖ አንዴ እሱን አከብሬ ያለው ቸጨምበላላ። ስለዚህ አንድነታችን ነው የሚገልጸው። የተለያየ ባህልም ብኖረን ኢትዮጵያ አንድ መሆናችን ነው የሚገልጸው። ዛሬ በአዲስ አበባ በተከበረው የኢሬቻ በዓል ለመጀመሪያ ጊዜ ታደሙት ባጌጡበትና በተመለከቱት ነገር ሲደሰቱ፣ የበዓሉ ድምቀት መሆኑን በባህላዊ አለባበሱ ቀደም ብለው የጀመሩት ደግሞ በቀጣዮቹ ዓመታት ሰፋፊ ድምቀቶች እንዲታከሉበት ምኞታቸውን አጋርተውናል። ከዚህ በፊት እኔ መጥቼ አላቅም፣ እዚህም ማለት ነው ብሾፍቱ መጥቼ አላቅም። ግን እዚህ ለትምህርት ስመጣ ከዛ አብረን ለማክበር ተዘጋጅተን ልብስ ወስደን መጣ። ያው በጣም ደስ የሚለው ባለፈው በኮሮና ምክንያት የሚከበራል መሰለን ነበር። ከዛ ይከበራል ሲባል በጣም ነው ደስ ያለን። ከዛኛ ደግሞ በቃ እንደዚህ አምሮብን ነው የመጣ ነው። አሁን እዚህ ጋር የሌላ ክልል ደግሞ ተሳትፎ ተደርጎበት መጥቶ አሁን ከኛ ጋር የሆነ አንድ ሰው ቢቀላቀል እኮ ሞር ያምራል። እኛም ለቀጣይ ዓመት እንደዚያ የማድረግ ሀሳብ ይኖረናል። የሌላ ክልልን ለብሰን መጥተን እዚህ ጋር ሪፕሬዘንት የምናደርግ ከሆነ ባህላችንን ነው የምናስታውቀው። የኦሮሞ ባህል ቢሆን ከሌላ ክልል መጥቶ ከትግራይ ምጣ ከአማራ ምጣ ልብሱን ለብሶት መጥቶ ከኛ ጋር ሲቀላቀል ውበታችንም ይደምቃል ማለት ነው።